ሁልጊዜ አስተውሱ ዝናን ባገኛችሁ ቁጥር ገንዘብን ባገኛችሁ ቁጥር ያኔ ሰዎችን ከባከባቸዋል ወንበር ይለቁላቸዋል በሩን ከፍተው ይዙላቸዋል የተለያየ ነገርን ሳጠይቋቸው ያመጡላቸዋል ጧት ማታ ይደውሉላቸዋል ያ ሁሉ ነገር ግን ለእናንተ አይደለም ያ ሁሉ ግን ላገኛችሁት ገንዘብ ለደረሳችሁበት ቦታና ለተረፋችሁት ዝና ነው ስለዚህ ልብ በሉ እነተኛው ደጅቻችሁ እናማን እንደነበሩ እንዳትረሱ ሁሉም ሰው ሊጎዳችሁ ይችላል ዋናው ነገር ለማን ነው መስቀያየው የሚለው ማወቅ ነው የሚደክማችሁን የምታጡበትን ቀን ብዙ አትጥሉት ብዙ ነታዎችን ታዩበታላችሁ ልብ በሉ የህይወታችሁ ምርጥ ክፍል ገና እየመጣ ነው መጥፎ ልማዶች ምቾት እንዳለው አልጋ ናቸው ለመግባት ይመቻሉ ለመውጣት ግን ይከብዳሉ ሁሉም ሰው ያን ያክል ጊዜ አላጣም ግድ መስጠት ስላቆሙ ነው ግንኙነቶችን አታስገድዱ አትለምኑ እናም አታሳዱ ወደፊት ነገሮች ሲስተካከሉ ወደ ኋላ ተመለከቱና ተስፋ ባለመቁረጣችሁ ኮራላችሁ የምታምኑትን ሰው ተጠንቀቁ ስኳርና ጨው ተመሳሳይ ከለር ናቸው ልብ በሉ አዲስ ነገሮች እንዲመጡ አሮጌ ነገሮች መቆም አለባቸው ሚስጥርን መያዝና ሁሉንም ነገር ለሁሉም ሰው አለመንገር ለራስ ክብር ነው ለራሳችሁ ደስታ ኃላፊነት የምትወስዱት ራሳችሁ ናችሁ ሌሎች እንዲያስደስቷችሁ የምትጠብቁ ከሆነ ሁልጊዜ እንደተከፋችሁ ትኖራላችሁ ማንንም ማድረግ የማይችልውን ስታደርጉ ማንንም መሆን የማይችልውን ትሆናላችሁ ረጋ በሉ በዚህ ማአት አልፋችሁበታል እንደገናም ታልፉበታላችሁ ሰዎች እንዳማራጭ ሲይዟችሁ እንደ ምርጫ ተዋቸው ያለውን ነገር ተቀበሉ የነበረውን ነገር ተውት የሚመጣውን ነገር እመኑ ብዙ የሚወዷችሁ ሰዎች አሉ ለማይወዷችሁ ጊዜ አትስጡ በከባዱ ጊዜ ያገዛችሁን ሰው መቼም እንዳትረሱ ያለፈው ከባድ ቢሆንም ሁልጊዜ እንደገና መጀመር ትችላላችሁ ሰውነታችሁን ተንከባከቡ አስተውሉ ጤንነት ሌላኛው ሀብት ነው ከባዱ ጊዜ ሁልጊዜ እውነተኛ ወዳጆቻችሁን ያሳያችኋል የተሻሉት ቀናት እየመጡ ነው ሁልጊዜ ከብዶቹ አትነቁም ጠንካራ ብርታታችሁና መጥፎ ጣላታችሁ የራሳችሁ አይምሮ ነው በስርዓት አሰልጥኑት አትመቀኙ የሌላ ሰው ውጤት የናንተን ዝቅ አያደርገውም አንዳንድ ጊዜ ከሌላው ብዙ እየጠበቅን ራሳችንን የምናሳዝነው ራሳችን ሆነን ስህተት መስራትን አትፍሩ እየሞከራችሁ ነው ማለት ነው ሰዎችን ሳይሆን ነገሮችን ተጠቀሙ ነገሮችን ሳይሆን ሰዎችን ውደዱ አትዋሹ ትንንሽ ውሸቶች ትልልቅ እምነቶችን ሊሰብሩ ይችላሉ ምንም አይነት መልስ ሳትጠብቁ ቅንና ደግ ሁኑ ትንሽ ጊዜ ውሰዱና ተንፈሱ መጥፎ ቀን ሆነ እንጂ መጥፎ ህይወት አይደለም ነገሮች ይሻሻላሉ ትዕግስት ብቻ ይኑራችሁ በተደጋጋሚ ልባችሁ ይሰበራል ታዝናላችሁ በዛ መሃል ግን ጥንካሬ ይኖራችኋል ማንንም ሰው የምትፈልጉት ነገር እንደሚገባችሁ እንዳይሰማችሁ እንዲያደርግ አትፍቀዱ አንዳንድ ጊዜ ሌላውን ሊያሳዝን ቢችልም ለራሳችሁ ጥሩ የሆነውን ነገር ማድረግ አለባችሁ የተሰበራችሁበት ቀናቶች የምትሰሩበት ቀናቶችም ናቸው ብዙ ነገሮችን ማድረግ ጀምሩ አደርጋለሁ ማለትን ቀንሱ ጊዜ መቼም ቆሞ አይጠብቀንም አብሮ መሄድ ወይም ወደ ኋላ መቅረት የራሳችን ምርጫ ነው በራሳችሁ ተማመኑ ብዙ ነገርን አሳልፋችኋል የሚመጣውንም ብዙ ነገርን ትወጡታላችሁ አንዳንድ ጊዜ ብቻኛ መሆን ለማደግ የምትከፍሉት ክፍያ ነው አንተ ራስህ ነህ የማንም ማረጋጋጫ አያስፈልግህም
ከሚነግሯችሁ ሳይሆን ከድርጊታቸው ተማሩ። ከሰው የምትጠብቁትን በልኩ አድርጉት። ብዙ እንዳትከፉ ያረጋችኋል። የሚያጋጥሟችሁን ድሎች ተጠቀሙ። ቁጭት የሚመጣው ሳንጠቀም ካሳለፍናቸው ድሎች ነው። ማለም ከቻላችሁ ማድረግ ትችላላችሁ ማለት ነው። ሁሉንም ነገሮች ለሰዎች አትንገሩ። ሊያጠቋችሁ ሊጠቀሙበት ይችላሉ። ሁሉንም ሰው የምትተዋወቁት በምክንያት ነው። ያለ ምክንያት የሚሆን አንዳችም ነገር የለም። ያሳለፋችሁት ስህተት ጥፋት የሚሆነው ሳትማሩበት ከቀራችሁ ብቻ ነው። ችላ እየተባላችሁ ከመሰላችሁ መቼም አትረብሿቸው። ሰዎች የነገራችኋቸውን ነገር ይረሳሉ። ያደረጋችሁላቸውን ነገርም ይረሳሉ። ምን እንዲሰማቸው እንዳደረጋችሁ ግን መቼም አይረሱትም። አንዳንድ ነገሮች በመንገዳችሁ አቋርጠው ለመሄድ እንጂ ለመቆየት አይደለም የሚመጡት። የምትሄዱበት አቅጣጫ ከምትሄዱበት ፍጥነት የበለጠ ጠቃሚ ነው። በትንንሽ ድርጊቶቻችሁና ስኬቶች ደስ ይበላችሁ። ለትልቁ ስኬት መንገድን የሚጠርጉት እነሱ ናቸው። የበለጠ ሰላም የሚያመጣላችሁ የበለጠ ጊዜያችሁ ይገባዋል። ሁልጊዜ እውነተኛ ሁኑ። ጊዜያችሁን ታተርፋላችሁ። ራሳችሁን የመጠራጠር ልምድን ማቆም አለባችሁ። አንድን ሰው ለማወቅ ሌላው ስለሱ የሚነግራችሁን ሳይሆን እሱ ስለሌላው የሚናገረውን ነገር ልብ በሉ። ግላዊ ህይወታችሁን ለማን እንደምትነግሩ ተጠንቀቁ። መልሰው እናንተኑ ለመጉዳት ሊጠቀሙበት ይችላሉ። ልብ የት መሄድ እንደሚፈልግ ያውቃል። አይምሮ እንዴት በሰላም መሄድ እንደሚችል ያውቃል። አንዱን ከሌላው ለይታችሁ ከተከተላችሁ መጥፊያችሁ ይሆናል። ጠንክሮ መስራት ሁሉ ጊዜ አይከፍልም። አንዳንድ ጊዜ ቆም በሉና ራሳችሁን ባሪያ አድርጋችሁ ከሆነ ልብ በሉ። በትንንሽ ነገሮች የምትዘናጉ ከሆነ ትልልቅ ነገሮችን ለማድረግ ትቸገራላችሁ።